അച്ഛനും അമ്മയ്ക്കും പേര് ചോദിക്കാനും അയ്യോ അവരത് കാച്ചു അവരത് കാച്ചു അവൻ ብቻ ነው ዛሬ መጣው ባለቤት ላይ ባለቤት ማነሱ ነው ስንታዩ ስንታዩ እዛው ናት ኦኬ እዛው ደርሻ አምጣት ባለቤት አዎ ኃይለኛ ነች ቤት ውስጥ አዎ በቢላው ልውክታኛለች እና ደግሞ በጣም ማዝና ማዝና ተቃንስ ማማም ግን ታዝንላት አለ በቢላ ሁሉ አዎ እዚህ ጋር ውክታኛለች የቱ ጋር ስትያሳይ ኦ ተመልከቱ አስተዋው ለምሳሌ ጫው ስኳር ነው ብትለኝ ይሄ ስኳር ነው ካልኳት ለምን ይሄው ነው ብላ ነው በቃ ሰላም ምን ቤትስ ይጣ አንተ ግዴታ ጫውን ስኳር ማለት አለ የግድ በሷ መስማማት አለ እሷ እንዳለችው ጫው ስኳር ነው ካለች ልክ ነሽ ይሄ ጫው ስኳር ነው ማለት አለ ቆይ ሰላም ይሄ ቤትስ ጫውን ስኳር ያስባለ የነበረውን ጋኔን ዛሬን ሰብሯል ባሏን ምን አረከው እሷ ምን አረከው ይሄ ልጅ ምንሽ ነው የሆነ ቢላ ምናምን ይዘሽ በቃ ቡጊው ባገኘሽ እስኪ በምን በምን አርገሽዋል እንዴ ህዝብ እንዲሰማ ፈልጋለሁ ተጣልተን ከዚህ ቀደም በሆነ ብሎ ይፈልገኛል ነገር ብዬ በራሴ የሳልኩት ነገር ትራስር ቢላ አስቀምጬ እየጠብቀው ነበር ትራስ ላይ አዎ ማታ ማለት ነው ቢላ አዎ አንድ ሁለት አንድ ሁለት ስንባባል እኔ አንስቼ ነው ደረቱን የወጋሁት ማለት ነው አንተ ስማ ጌታ ኢየሱስ በጣም ይወዳል አሜን አሜን እሱ ባለቤቱም ዛሬ ነፃ እንዲወጡ ጌታ ፈልጓል ማለት ነው እባብ ነው ዘንዶ ነው እሺ ወዴ ነው ወደፊት ወደፊት ኦኬ ምን ልታረጋው ነው ስለፈለ አ አንተ አትችልም አንተ አትችልም አትችልም አንተ አትችልም ኦኬ አትችልኝም አልቻለችልኝም አንተኔ አልቻለኝ አልሽለኝ ኦኬ አ ሎኪያ ፍሪ yes ላቻት ያቦሶፖ አንሳት ሷል ተነስ ደና ነው ወይ ማን ነው ስም ሽፈራው ኪት መጣ ከደብረ ዘይት እዚሁ አ ምሮ ስራ ኮንስትራክሽን ስራ ሰራ ኮንስትራክሽን አ ስትመጣ ከማጋ መጣ ይሄ ሶስተኛ ጊዜ መጣቴን እዚ አ ብቻ ነው ዛሬ መጣው ከባለቤት ጋር መጣው ባለቤት ማን ነው ስሟ ስንታዩ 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 እዛው ናት ኦኬ ለስካ አንተ ስማ ጌታ ኢየሱስ በጣም ይወዳል አሜን አሜን እሱም ባለቤቱም ዛሬ ነፃ እንዲወጡ ጌታ ፈልጓል ማለት አሜን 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 የቷ ነች የቷ እዛ መጨረሻ ቀይ ለበሰችው አምጣት ባለቤት ባለቤት ነች የቱ ጋር ነበር የተቀመጣችሁት ለጋ ነበር ጎን ለጎን አ አንተ ምን ነበር ስራ? ኮንስትራክሽን ኮንስትራክሽን እሷስ? ሳቢ ነች።
እሷ ቤት ነች ምንም ስራ የላትም ወጋር እሺ ኦኬ ምንድን ነው የፈለከው አንተ እሷ ላይ ምን ልታረጋት ነው የምትፈልገው አ አ ባሏን ምን አረከው እሷ ምን አረከው አ ያው ጆኒ ነው ብትሰራ ያልፍላት አንተ ብራም ተብትሰማ ያልፍላት መንፈሱ እሷ ላይ ነው ያለው አንተ ማምጣት ብቻ ነው ዝም ብለህ አይደለም አ በጣም ነው ማገኘው ተሰጣታለህ አ በቃ ቤትም አንድት ማማም በዚህ ላይ ዜሮ ብሩ ዛሬ 20 ሺህ ሰራው 30 ሺህ ሰራው ሶስት ቀን ብቻ ነው ደስታ የሚሆነው ቤት ውስጥ ከዛስ በቃ ቢቀር ካገባ ከተጋባን 5 አመት ሞልቶናል ቢቀር ወደ 7 8 ተፋተናል 7 ጊዜ 8 ጊዜ ተፋታችኋል አዎ ዞረን በአሁን ራስ የተገናኛላችሁ አዎ በአመት ከመናመናችን የተገናኘ ነው ከተገናኛ አሁን ደግሞ ልትፋቱ ያሰባችሁ ነው አሁን ደግሞ ቤቱ ሰላም የለንም ስለዚህ መፋታታችሁ አይቀርም በዛ አካሄድ ለ9ኛ ጊዜ ማለት ነው አውሬው ካንተ ላይ ወጥቷል አሁን ደግሞ ከሷ ላይ ሲወጣ ከዚህ በኋላ ለ90 አመት ሳትፋቱ ትቀጥላል አሜን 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 ታይ አንተ የትዳር ጠላት የገንዘብ የስኬት ጠላት እሺ ምን ይስማል አየውሱ ይሄ ነው እኮ እንደዚህ ያረጋ አዎ ኃይለኛ ነች በቢላው ለውክታኛለች በቢላው አክታለች እሱ አይደለችም እላ ወላ ይሄም ያለቅሰው እኔ ደግሞ በጣም ነው ማዝና አንድስ ማማም ግን ታዝንላታለ በቢላ ሁሉ አዎ እዚህ ጋር ውክታኛለች የቱ ጋር ስትያሳይ ሆ ተመልከቱ በቢላ ይዛ እና ጣርሙስ ነው ይዛ ትንሽ ከተናገርኩኝ እኔ ቤት እሺ ካላልኩኝ እሺ እስክትል ድረስ በቢላ ተወጋለች አስታው ለምሳሌ ጫውን ስኳር ነው ብትለኝ ይሄ ስኳር ነው ካልኳት ለምን ይሄ ሆነ ብላ ነው በቃ ሰላም ምን ቤት ውስጥ ምጣ አንተ ግዴታ ጫውን ስኳር ማለት አለበት የግድ በሷ መስማማት አለበት እሷ እንዳለችው ጫው ስኳር ነው ካለች ልክ ነሽ ይሄ ጫው ስኳር ነው ማለት አለበት ልክ ሰላም ይሄ ቤት ውስጥ እንዴ ማይነት ትዳራላይ አሁን አንተ እሷ ነበር የምትመስለው ድብልቅልቃችሁን ያወጣችሁ ጫውን ስኳር ያስባለ የነበረውን ጋኔን ዛሬን ሰብሯል ልቀቃትና ሂድ እሳት ይብላ በኢየሱስ እስኪ ጫው በሉ ጫው ነው ስኳሩ በሉ ስኳር ነው በዚህ ምክንያት ሰው እንደሚያባለው መንፈስ ዛሬ እንኳን ደስ አለ ተነሽቴ ተፈተሻል እስቲ እልልታ ያለው ሰው ለጌታ እልልታ ያምጣ እኔ ምንሽ ደና ነሽ ይሄ ልጅ ምንሽ ነው ባለቤቴ ነው ባለቤትሽ ነው እስቲ ይው ግን ምናልባት እሱ ላይ ሆነ ይችላል ራሱ ነው ቤት ውስጥ አንቺ ነሽ አሎ ሹፌሩ ያ ሹፌሩ ስሙ ሲገባው አንቺ ነሽ ምትነጂው አንቺ ነሽ አሎ አይደለም አስቸጋሪ ነሽ ጫውን ስኳር በልቲዋለሽ ስኳር ካላለ በቢላ ይዘሽ እዚህ ጋር እቴ ልክ ነው ይሄ ነገር አይደለም ግን ለዓለማረክ ትፈልጋለሽ ግን ታረጋለሽ ይገፋሻል እኔ ፈልጌው አይደለም ፈልጌው አይደለም ግን በቃ አይለኛ እንትን ውስጥ ስገባ ስሜቴ መቆጣጠር አልችልም መቆጣጠር አልችልም የሆነ ቢላ ምናምን ይዘሽ በቃ ውጊው ውጊው እኔ ባገኘሁት ነገር ነው እንትን ባገኘሁት ነገር ነው እስኪ በምን በምን አርገሽዋል እንዴ ህዝብ እንዲሰማ ፈልጋለሁ እኔ አሁን ተጣልተን ከዚህ ቀደም ሆነ ብሎ እንትን ይፈልገኛል ነገር ብዬ በራሴ የሳልኩት ነገር ትራስር ቢላ አስቀምጬ እየጠብቀው ነበር ትራስ ላይ ስር ማታ ማለት ነው ቢላ አንዱ ለት ስንባባል ያንን አንስቼ ነው ደረቱን ይወጋውት ማለት ነው ኦኬ አንዱ ለት ስትባይ እዛ አስቀምጠሽ ተዘጋጅተሻላችሁ ከዛ አንዱ ለት ስትባሉ በሶስተኛው አንስተሽ ያው ስሙ ዝም ብላችሁ ወጋሹ ከዛ ከወጋሹ በኋላ ምን ተሰማሽ በቃ መጥፎ ስሜት ተሰምቶኛል ግን በቃ በዛ የተነሳ የትዳራችንም ለመለያየት ደረሰን አዎ 7 ጊዜ ተለያየን አለ
አሁን ደግሞ ለ8ኛ ነው ለ9ኛ ጊዜ በቃ ኦልሞስት አንድ አመት ከመናመን ሆነናል ዳር ዳር ይያለ ነው ይለኛል አዎ ሰላም የለም ሰላም የለም ሌላ በምን መተሽው ታቀልሽ ምንም በቢላ ብቻ ነው አዎ ዋናው እሱ ነው ባገኘሽው ነገር ይሆነ ነው ትግስት የለኝም ስሚኝ እሱ ነው ሽባል እሱ ነው ሹፌሩ የቤቱ ሹፌር ማን ነው እሱ ነው አንቺ አይደለሽ አሜን አሜን ሰምታችኋል አሁን ይቅርታ ጠይቂው እሱ አዎ ጌታ ይባረክ ተቃቀፉ ኢየሱስ ክርስቶስ ይባረክ ወንድሜ ይቅር ብለሃታል በጩቤ ወጋችን ብለ ታስባለህ እንዴ እሱ አይደለችም ውስጦ ያለው እርኩስ መንፈስ ነው ይነግረኛል ሁሉ ጊዜ ግን እሱ አንደውለች ራሴ የሚታወቀው ግን ሁሌ ይቅርታ ነው ሁሌ ተፋተኛ ብትሆንም የት ነው የምትኖሩት ግን እናንተ ደብረ እዚሁ ከዛሬ ጀምሮ እዚህ ትመጣላችሁ እዚህ ትማራላችሁ ካልተጠመቃችሁ እዚህ ትጠመቃላችሁ እዚሁ ነው ቤተክርስቲያናችሁ እሺ እዚህ መንፈሳዊ ነገራችሁ እንከታተላለን ሰላማችሁ ይመለሳል አሜን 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 ደስ አለህ አዎ ማነው ስም አንተ ሽፈራው አንቺስ ስንታየው ሽፈራውና ስንታየው በሉ ተቃቅፋችሁ ሂዱ አገልጋዮች ስማቸውን ያዙ ተባረኩ እግዚአብሔር ይባርካችሁ የእግዚአብሔር ልጅ ኢየሱስ ይባረክ እስኪ ለጌታ ልልታና ጭብጨባ አምጡ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ነው